56 ልትወዳደር ነው? አዎ፣ አዳራዳሪ ነው። ስምህ ማን ነው? ሙሉ ስም ነው? አዎ፣ ሙሉ ስም ተናገር። ሹሉቃ ሻምባ። ሹሉቃ ሻምባ ጠፎ ራስ። የትውልድ ቦታስ? እዛው ነው፣ አላማጣሁት። ስራ ምንድን ነው? ሻማና ነው። የረጅም ጊዜ እቅድ አለ? የረጅም ጊዜ እቅድ ለመናገር ትንሽ ችግር አለብኝ። የአጭር ጊዜስ? የአጭር ጊዜ ሁቁም መጣል ነው። አሁን መናገር ማስተላለፍ የምትፈልገው መልእክት ካለ? መናገር የምፈልገው እኔ ባፌ ነው። የምታመሰግነው ምናምን የለም? እውቀቴንና ችሎታዬን አይቶ ለዚህ ለውድድር ያበቁ አስቴር ያለ እንዴ? ያው ልሱ ጋር ደግመዋለሁ። ለዚህ እንደዚህ እንደሆንና እንደዚህ እንድበቃ ያደረጉኝና ባርታ ጠንክር ብሎ ለዚህ መድረክ ላይ ያቀረቡኝ በሙሉ የሞቱትም ያልሞቱትም ያሉትም ያቀሩትም ምስጋና ላቀርብ እፈልጋለሁ። ሹሉቃ ሻምባ ሄ እሺ፣ አለ የምትወዳደርበት ሟች ስራው ዶክተር ሐኪም ብዙ ሰዎች ያከመ። ቀጥ ሐኪምን ማዳነት ፓወርሽን ዶክተር ፓውላት ሐኪም ማዳነት ፓወርሽን ወዴት ነው? በቃ ሁቁብ አንድ ጊዜ ጥዬ መጣለሁ። ውድድር እኮ ነው። ታዲያ ውድድር ብርቅ ነው እንዴ? ጨረስክ? በቃ ጥዬ መጣለሁ። በቃ ምንድን ነው ሰመጣ?